የክንዳችን እሳት የህልውናችን ምሰሶ ፋኖ አማራ መተማመን ያለበት በማይበገረው የገዛ ክንዱ ብቻ ነው። ክንድ ሲፈረጥም ዓለም ታጎነብስልሃለች። ጉልበት ሲኖርህ ጠላት ይንቀጠቀጣል። አቅም ሲኖርህ ሐሳብ ሁሉ ይደመጣል። አዎ ያላንተ ፍቃድ በምድር ላይ ቅጠል እንኳን አይረግፍም። የዓለም ፖለቲካ ግብዝ ነው። ይህች ዓለም የምትሰግደውና ክብር የምትሰጠውም ለኃያላኑ ብቻ ነው። መብትን የሚያስከብረው የራስ መዳፍ እንጂ የዓለም ጩኸት አይደለም። ጉልበት ሳይኖርህ ነፃነትን መመኘት ራስን ማታለል ነው። ነፃነት በልመና አትገኝም፣ በለቅሶና በድርድር አትመጣም። ነፃነት በደም በብረትና በሚያንገደግድ ክንድ ተነጥቃ የምትወሰድ የጀግኖች ጌጥ ናት። የዚህ ታላቅ ሕዝብ ብቸኛ አቅም ፋኖ፣ የመዳኛችን ጋሻም ፋኖ፣ የክብራችን መለኪያ ፋኖ። ዛሬ ፋኖ የጥቂቶች ስብስብ ብቻ አይደለም። የጠላትን ምሽግ የሚበጣጥስ አውሎ ነፋስ ነው። ምድሪቱን የሚያንቀጠቅጥ ዘመናዊ ጦርን እግር ከወርቻ አስሮ የሚያስጨንቅ ግዙፍ ማዕበል ነው። ፋኖ ከብረት የጠነከረ የማይበጠስ የአንድነት ሰንሰለት ሆኖ አምባገነኑን የብልጽግና ሥርዓት ከመሠረቱ እያናጋው ይገኛል። ስለዚህ አማራ ሆይ ይህንን ወደር የለሽ ግዙፍ አቅምህን ተገንዘብ። ከጀግኖች ልጆቹ ጎን በጽናትና በአንድነት ተሰለፍ። ይህ የነጻነትና የህልውና ትግል ወደ ኋላ አይመለስም። በፋኖ አሸናፊነት፣ በሕዝባችን የበላይነት፣ በብሪተኞች መቃብር ላይም በድል ይደመደማል። ድል የራሱን ክንድ ላመነው ለጀግናው ሕዝባችን ይሆን።